ተመልካቾቻችን እንደምን ቆይታችኋል? እለታዊ የዜና ጥንቅራችን ተጀምሯል። መቅደስ እንዳለ ዜናዎቹን እየመራው አብራችሁ ቆይታ አድርጋለሁ። አብራችሁን ሆኑ። ቀዳሚ ወደምናደርገው መረጃችን ስናልፍ የብሔራዊ ባንክ ዲጂታል መገበያያ ገንዘብ የምትጠቀሙ ሰዎች ተጠንቀቁ አለ። የብሔራዊ ባንክ በጥናት እንዳረጋገጥኩት ምናባይ ንብረት ወይንም ዲጂታል መገበያያ ገንዘብ ለክፍያ መጠቀም በኢትዮጵያ እየተስፋፋ መጥቷል ብሏል። ከህግ እውቅና ውጪ የክሪፕቶከረንሲ እንደ ቢትኮይን እና የመሳሰሉት የምናባይ ንብረት ወይንም የዲጂታል መገበያያ ገንዘብ አገልግሎት እየተተገበረ ነው ብሏል። ተጨማሪ አለን። የኢትዮጵያ የገንዘብ መደብ ብር በመሆኑ በብሔራዊ ባንክ በሌላ አኳኋን ካልተፈቀደ በስተቀር በሀገሪቱ የሚከናወኑ ማናቸውም የገንዘብ ግንኙነቶች ሁሉ የሚከፈሉት በብር እንደሚሆን የብሔራዊ ባንክ መቋቋሚያ አዋጅ ቁጥር 591 ህዝባር 2000 በግልጽ እንደሚደነግግ የኢትዮጵያ ብሔራዊ ባንክ አስታውቋል። በተጨማሪም በክፍያ ስርዓት አዋጅ ቁጥር 718 ህዝባር 2003 መሰረት በየትኛውም የክፍያ መፈጸሚያ ሰነድም ሆነ ስርዓት ያለ ብሔራዊ ባንክ ፍቃድ የገንዘብ ዝውውርም ሆነ ገንዘብ ነክ አገልግሎት መስጠት አይቻልም ሲል ያጠናል። ታዲያ አሁን ላይ ባለም አቀፍ ደረጃ ከፍተኛ ግብይት የሚፈጸምበት ዘዴ እንደመሆኑና የሉላዊነት በርን በመጠቀም በበርካታ ሀገራት ተግባራዊ የሆነ ያለው ምናባዊ ንብረትን ወይንም ዲጂታል መገበያያ ገንዘብ በኢትዮጵያም ተግባራዊ መሆን መጀመሩን የብሔራዊ ባንክ መረጃ ያመለክታል። ባንኩ በጥናት አረጋግጫለው ባለው መሰረት በአሁን ወቅት ከህግ እውቅና ውጪ እንደ ቢትኮይን እና የመሳሰሉትን የምናባዊ ንብረት ወይንም ዲጂታል መገበያያ ገንዘብ አገልግሎት በኢትዮጵያ እየተስፋፋ መምጣቱን ተናግሯል። እንግዲህ በጥናት የተመሰረተ ስራ ነው በእኛ በኩል የሰራ ነው። ለቨርቹዋል አሴት ወይንም ክሪፕቶከረንሲን የሚደግፍ ህግ አለን ወይ ብለን በምናይበት ጊዜ ህጉ የለም። ክሪፕቶከረንሲ አንድ ገበያያ ከረንሲ ደግሞ በሚወጣበት ጊዜ በብሔራዊ ባንክ በኩል ሌጋል ቴንደር ኢሹ የማድረግ ስልጣን የብሔራዊ ባንክ ነው። ገንዘብ የማተም እና የማሰራጨት ማለት ነው። ስለዚህ ከዚህ ብሔራዊ ባንክ ከፈቀደው ውጪ ስራ ላይ ሊውል የሚችል ገንዘብ ሊኖር አይገባም ነው እና ለማድረግ የተሞከረው በህጉ የተደገፈ አይደለም። የዲጂታል መገበያያ ገንዘብ ለግብይት ወይንም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ህብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን እንዲጠብቅ ባንኩ አሳስቧል። ባንኩ በተጨማሪም ይህ ተግባር ከብሔራዊ ባንክ እውቅና ውጪ ከፍተኛ የገንዘብ ዝውውር የሚደረግበትን እናም በተለይም በወንጀል የተገኘን ገንዘብ ለማሸሽ ምቹ ሁኔታን እየፈጠረ እንደሆነ ለመረዳት ተችሏል ብሏል። ይህ እየተስተዋለ ያለው ምናባዊ ንብረትን ወይንም ዲጂታል መገበያያ ገንዘብን ለግብይት ወይንም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ህብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን መጠበቅ ይኖርበታል። ወደፊት ኢትዮጵያም በሂደት አዶፕት ልታደርገው ትችላለች ይህንን ክሪፕቶከረንሲ ቴክኖሎጂ። ነገር ግን አሁን ለጊዜው ኮንሱመሩ ወይንም ደግሞ ህዝቡ አውቆት ነው ወይ የሚገበያየው? የሚገበያይ ነገር ካለ ያንን ህዝቡ አውቆ ሪስኩን ወስዶ እንዲገበያይ ነው እንጂ አቁሙም አላልንም ምንም አላልንም ያልነው በህግ የተደገፈ አይደለምና ይህንን አውቃችሁ ተጠበቁ ነው። ህዝቡ ያላወቀውን ነገር እንዲያውቀውን አውቆ ሪስክ ወስዳለው ካለ ሪስክ መውሰድ ይችላል። ነገር ግን ኢንኬዝ ኤኒቲንግ ቢነሳ ሪስክ ቢነሳና ተጎድቻለው እንዲሆኛለው የሚል ሰው ቢነሳ ሌጋሊ የሚደግፋቸው ምንም ነገር የለም። ብሔራዊ ባንክም እውቅናን ያልሰጠው ነገር ነው። የዲጂታል መገበያያ ገንዘብ በህገወጥም ሆነ በህጋዊ መንገድ በዓለማችን 154 ሀገራት ላይ ተግባራዊ ተደርጓል። በአፍሪካ ኬንያ፣ ናይጄሪያ፣ ደቡብ አፍሪካ ከፍተኛ ተጠቃሚዎች ተርታ ውስጥ ተመድበዋል።